ሰላም ያገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ለኔ ቆንጆ እንዴት ናችሁ? ለኔ ደህና ናችሁ ወይ? ያኔ ትንሽ በርገር ለመስራት ማለት ነው የመጣሁት። አሁን ማይኔዝ አደርግ እንትን ነው ማይኔዝ እና ከቻፕ አድርገን ማለት ነው እዛው እንሰራለን። በርገር አሰራር ትወዱታላችሁ። ያው ለእናንተ ላካፍል ብዬ ነው። ያው በርገሩን ጠብሸዋለሁ። እዚህ ላይ ቲማቲም አደርጋለሁ። ቺዝ ያስፈልጋል። ቺዙን እዚህ ላይ እናደርገው እና ከዛ ይህን እዚህ ላይ እናደርጋለን። ታያቸዋል። እዚህ ላይ እንደረዋለን። እንዴት ነው በርገር አያችሁት? አሪፍ ነው አይደል? ሞክሩት በቤታችሁ ማለት ነው። ቀላል ነው። በርገሩም ግን መጀመሪያ ስለጠበስኩት ነው ከይቅርታ ጋር። በጣም ቀላል ነው በርገር አሰራር ማለት ነው።